Qaamni qilleensaa Itoophiyaa ergama biyya eeguu itti kenname baachuuf hojiiwwan garaa garaa hojjechaa jira. Yeroo dhiyoo asis jijjiirama akka biyyaatti eegalame bu'uura godhachuun ogeeyyii ogummaa fi naamusa gaarii qaban horachuufis akkaadaamii leenjii banuun ogeeyyii leenjisaa kan jiru yoo ta'u, wayitaa ammaas paayilotota 17 fi ogeeyyii suphaa xiyyaaraa 149 waggoota 3 leenjisaa ture eebbiseera. Paayilotoonni leenjii isaanii xumuranis heelikoopteroota ammayyaa balaliisuun ga'umsa isaanii agarsiisaniiru. Eebbifamtootaan baga guyyaa eebba keessanii geessan kan jedhan ajajaan humna qilleensaa Itoophiyaa Birgaadir Jeneraal Yilmaa Mardaasaa humni qilleensaa Itoophiyaa ergama akka biyyaatti kenname ciminaan baachaa jira jedhan. Ba 2011 የሰራዊታችን ስነ ልቦናዊ ዝግጁነት በማረጋጋት በረ 2011 ኦፊት አመነሙማ ሚሴንሶት ሁምነ ወራና ኬንያ ጭምጽፍ ጦፍታ ጨለሊፊ ሌንጂ ኬንያ ጅጅሩን ቆጳውማ ቀብኑ ፎየስኔራ ሂሮማ ከነቲ ሁምኒ ቅሌንሳ ኬንያ ሀሌላ ከለቲ ከሚኑ ዱፉ ቆለቹፍ ቆጳውማ ጋሪ ድረጅራቹ ይሳ ኢሲኒፈን መርከኔሳ አየር ኃይላችን በአሁኑ ሰዓት ከየትኛው ማቅጣጫ ሊቃጣብን የሚችለውን ጥቃት ለመከላከል የተሟላ ዝግጁነት ደረጃ ላይ መሆኑን ለማረጋጋት ወዳለሁ። ኤብፈምቶኒ አራስ አገርሲስቱ ካናቲስ ጀደን እርገመ ፉልዱራፊስ ሁምነ ደበረታ ተው ኢሳኒ ኤሩን በዛሬው ለት የምናስመረቃቸው በራሪዎችና ቴክኒሻኖችም በዚህ ታሪካዊ የሪፎርም ሂደት ኤብፈምቶኒ ጉያሃራ ናሙሳፊ ጎምሰ ሁምኒ ቅሌንሳ ኢትዮጵያ በርባዱ ወሬን ጉተተን ዋንታኒ እርገመ ኬንያ ፉልዱራፍ ሁምነ ጉዳን ወፍተው ሁምኒ ቅሌንሳ ኢትዮጵያ ነገኛና ነው ቅሌንሳ ኤጉንጭነት ፕሮጀክት ወን ሞቱማ ኡርጉዶ ከነን አካሂደ ጉድቸ ለጋበያ ኤጋጅራ ፉልድራቲስ ጂሜቲ ፉፋ በታጠቅናቸው የአቪዬሽንና የአየር መከላከል ትጥቆች የኢትዮጵያ ግድብ ህዳሴ ግድብ ማዕከል አድርገን በአስተማማኝ ስንጠብቅ ቆይተናል እየጠበቅንም እንገኛለን ስነ ይባክነረት እርገሙን ኤብፈምቶታን በገገመደን ጀቹን ሰርቲፊኬት ቺፍ ሜዳሊያ ከንከነን ኢታማጆር ሹሚን ኢቲያና ራያት ሰቢያ ጀነራል ብራኑ ጁላ ባዳስኒ ኖቤል ነገኛ ሚኒስትር ሙሜ ኢትዮጵያ ዶክተር አብይ እንጅፈተን ራያት ሰቢያ ሆምና ጉዳዳ ጀደን ክቡር ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህዝብ የመከላከያ ሰራዊት በሙሉ ለተገኘው ሽልማት ከበጀሙ ሚኒስቴር ሙሜ ኢትዮጵያ ዶክተር አብይ አህመድ ባዳሰ ኖቤል ነገኛ በየኬኛ አርገም ሲሱሳኒ በገገመን በገገመደን ሲንጀዳ ኩን ሁምነ ወራና ኬኛ ነገኘ ኡማታ ይጉቡበይፍ ሁምነ ጉዳዳ እንኳን ደስ አለን እንኳን ደስ አላችሁ ማለት ፈልጋለሁ ራያን ተሰብያ ኢዳማ ሰቦታ ፍሰብ ለሞተ በየቲት ከንጀዳን ጄነራል ብራኑ ጁላ ሁምነክለን ሳፋ ሞት ይፈኑን አዳከና ሙስ ኤብሰኒሩም ሰራዊታችን ህገ መንግስታዊ ተልኮውን በማንኛውም ጊዜና ሁኔታ በአስተማማኝ መወጣት የሚችል ሰራዊት አድርጎ ለመገንባት የሚያስችል ራያን ኬኛ ይርገመ ሄረሞቱማቲ ኢትከናም አማነሙማን አከባቱ ፎጂ ሪፎርሚ ኤገለሜራ ሁምንቅሌንሳ ኢትዮጵያስ አከማቃይሳ ጎታ ፍለተማከተው ሞቱማን ጥየፈኖ ኬኔ ረቶጀቻጅራ ሄረብያፊ ኡመተ ግድጉለሰ ጎደዳቲ ኢትጋፈቱማ ኬሰምባጅቹንስ ኤብፈምቶታፍ ዳማን ኤብፈምቶንስ በዳስኒ ኖቤል ሚኒስትር ሙሜ ኢትዮጵያ ዶክተር አብይ አህመድ እንጅፈተን ኡኔጭማኑቲ ሆሬራ ካዮይሳኒ ሚልኬሱፊስ ኢትጋ ተሙማን ኒ ሆጅና ጀደን ኡምኒ ቅለንሲ ኢትዮጵያ ጋ የሮ አማ ኸና ኸይሰቲ ኡምነ ቢየቲ ኸና ዲና አለራ ዱፋን ፍራ ኒዶርካ ጀነቲን ያዳ ጅሩ ጀቾላ ነገም ቡባኒ አከጋለን ወንቱማን ተከለኑ ዋኒ ሸምረን ከንጡኒ ፈንጎዱ ታያቹ ለንጂኑ ላተም ከና ፈየደነ ወና ኢሳን ካሮርሰን ገልማብጎ ፈንቲ ዱበቲ ዱዴብስ ለቆዩን ጅሩ ፕሮጀክቲ ወነዳዳ ሁምነ ቅለንሳ ኢትዮጵያ ከሰጥ ይጃረማ ጅረኒፊ ሄሊኮፕተሮን ያማያ ለንጂ ቪጀ ጀርመን ራቢ ተመኒ ገለንስ ከሱሙታን ዳወ ተመኒሩም